ሰላም ጤና ይስጥልን። ከፈታ ዴይሊ የዕለተ ሐሙስ ረፋድ የሰዓቱ ጥንቅራችን ላይ እንገኛለን። ለእናንተ ይመጥናል ያልናቸውን መረጃዎች መራርጠን ይዘናል። በቅድሚያ ከመረጃው እናስተዋውቅ። መንግሥት በሚስጥር ይዞት የነበረው የኦነግ ሸኔና የመንግሥት ድርድርን ያፈረሰ ወሳኝ ጉዳይ ይፋ ሆኗል። ነገሩ የብልጽግናን መንግሥት ከመሠረቱ የሚነቀንቅ ሆኖ ነው የተገኘው። ይኸው በሚስጥር ተይዞ በዝምታ የታለፈውና ለድርድሩ መፋለስ አይነተኛ ምክንያት የሆነውን መረጃ ቀዳሚ አድርገነዋል። የጎንደሩ ውጥረት ከዕለት ወደ ዕለት ከፍ እያለ መጥቷል። ከአመሻሽ ጀምሮ በጎንደር ከተማና አካባቢው ከፍተኛ የሆነ ውጥረት መኖሩ ተሰምቷል። የጥይት ድምፁም አባሪ አጥቷል ነው የተባለው። ነዋሪዎች የመንግስት ያለህ እያሉ ነው። ሙሉ መረጃው በጥንቅራችን ተካቷል። እነ ጌታቸው ረዳን ክፉኛ ያስደነገጠ ክስተት በትግራይ ተፈጥሯል። ጌታቸው ተከታታይ ስብሰባዎችን መቀመጡን አስታውቋል። በሚሊዮኖች ላይ የተወሰነ ከባድ ውሳኔ ተላልፏል። ጌታቸው ተማጽኖን አሰምቷል። ለዚህ የዳረጉንን ማንም ይሁን ምን ማንቁርታቸውን ይዘን ለፍርድ እናቀርባቸዋለን፣ እመኑኝ እያለ ነው ጌታቸው። ምን ተፈጠረ የሚለውን በተመለከተ ይህንኑ የጌታቸውን ካቢኔ ያመሰውን መረጃ ወደ እናንተ ለማድረስ ይዘነዋል። በስተ መጨረሻ በህመም ላይ ያሉት ጀነራል ፍቃድ አገኙ። በጠና የታመሙት ብርጋዴር ጀነራል ተፈራ ከሀገር ወጥተው እንዲታከሙ ፍርድ ቤት ፍቃድ እንደሰጣቸው የተሰማ አስደሳች መረጃ አለ፣ እንመለከተዋለን። የመንግስትና ሸኔ ንግግር አለመሳካት በህዝብ ዘንድ የፈጠረው ስሜት በመረጃችን ተቃኝቷል። ተስፋ ከመቁረጥ ይልቅ በጎ ስሜት የፈጠረ መሆኑ አስገርሟል። በኦሮሚያ በሁለት ወጣቶች ላይ እጅግ አሰቃቂ ድርጊት የፈጸሙ ባለስልጣናት መታሰራቸውን አክለን የምንመለከተው ይሆናል። ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አጋራችን ይሁኑ እያልን አሁን በቀጥታ ወደ ዕለቱ ረፋድ ጥንቅራችን እናልፋለን። በሚስጥር ተይዞ የነበረው የኦነግ ሸኔና መንግስት የድርድር ወሳኝ ነጥብ ይፋ ወጣ። ጥያቄው የዙፋን ንቅነቃም ጭምር ሆኖ ታይቷል። በትላንትናው ዕለት ያለ ውጤት የተበተነ መሆኑ ይፋ የሆነው የኦነግ ሸኔና የመንግስት ድርድር ያልተግባቡበት ወሳኝ ነጥብ ምን እንደሆነ በሚስጥር ተይዞ የነበረ ሲሆን፣ ቢቢሲ አማርኛው ድረገጽ ከቅርብ ምንጮች አገኘሁት ባለው መረጃ ግን በዛሬው ዕለት ሐቁ ተፍረጥርጧል። መንግስትም ሆነ ተደራዳሪ ኦነግ ሸኔ ሌላ ጊዜ ለመገናኘት ቀጠሮ ይዘናል፣ በወሳኝ ጉዳዮች ግን አልተግባባንም ከማለት ውጪ ነገሩን ሾላ በድፍኑ ነበር ያደረጉት። ሆኖም ቢቢሲ አማርኛው ድረገጽ መንግስትንና ኦነግ ሸኔን ያላግባባው ወሳኝ ነጥብ የስልጣን ጉዳይ መሆኑንና የኦነግ ሸኔ ተደራዳሪዎች ብልጽግና የተካተተበት የሽግግር መንግስት ይቋቋም በማለት በምርጫ አሸንፌ ሀገር እየመራው ነው ባለው ብልጽግና ላይ ከበድ ያለ የዙፋን ንቅነቃ ጥያቄ ያቀረቡ መሆኑን የታወቀው ብልጽግናም የአሁኑ የምርጫ ዘመን ተጠናቆም በቀጣዮቹ ዓመታትም ልክ እንደ ቀድሞ ኢህአዴግ በየአምስት ዓመቱ ምርጫ በገዢ ፓርቲነት እቀጥላለሁ የሚል ህልም ሰንቆ እየተንቀሳቀሰ ያለ ፓርቲ ሲሆን፣ የኦነግ ሸኔ ተደራዳሪዎችም እዚች ነጥብ ላይ ነው የብልጽግና ተደራዳሪዎችን ወጥረው የያዙት። የአሁኑ የምርጫ ዘመን ጨርሱ፣ ከዚያ በኋላ ግን ብልጽግናም እንደ አንድ ፓርቲ የሚሳተፍበት የሽግግር መንግስት ይቋቋም የሚለው ነጥብ በኦነግ ሸኔ ተደራዳሪዎች በኩል በጥብቅ የተነሳ መሆኑን የታወቀው ትጥቅ አንግቦ በክልሉ የሚንቀሳቀሰውን የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስና ብልጽግናን ጨምሮ ሌሎች ፖለቲካ ፓርቲዎችን ያካተተ የጋራ የሽግግር መንግስት እንዲቋቋም የኦሮሞ ነጻነት ሰራዊት መጠየቁን ቢቢሲ ከተሳታፊዎች አረጋግጧል ሲል ነው መረጃውን ያሰራጨው። የጋራ የሽግግር መንግስት ምስረታው በፌዴራል መንግስቱ ተደራዳሪዎች በኩል ተቀባይነት አለማግኘቱንም እነዚህ የቢቢሲ ምንጮች በዛንዚባር ለሚገኙት የቢቢሲ ጋዜጠኞች ተናግረዋል። ተሳታፊዎቹ እንደገለጹት የሽግግር መንግስት በዋነኝነት የሚቋቋመው በፖለቲካ ፓርቲዎች መካከል መተማመን እንዲኖርና አገሪቱ ነጻና ፍትሐዊ ምርጫ ማካሄድ እንድትችል የማሻገር ኃላፊነትን እንዲወጣ ለማድረግ መሆኑ ተጠቅሷል። የኢትዮጵያ መንግስት ባወጣው መግለጫ በዛሬው ዕለት በመጀመሪያው ዙር በነበረው ንግግር በአንዳንድ ጉዳዮች ላይ ስምምነት ላይ መድረስ እንዳልተቻለ ጠቅሶ ውይይቱ በአመዛኙ ገንቢ መሆኑንም አስታውቋል። ከዚህ ውጭ ግን ይሄ ጉዳይ ተነሳ፣ በዚህኛው ተግባባን፣ በዚያኛው ደግሞ አልተግባባንም በማለት በዝርዝር የሰጠው መግለጫ ወይም ማብራሪያ ግን የለም። ወደ ቀጣይ መረጃ አለፈ። የጎንደሩ ውጥረት ከፍተኛ ሆነ። በጎንደር ከተማ ከአመሻሽ ጀምሮ ከፍተኛ ሆነ ውጥረት ነግሷል ተባለ። ከወትሮ የተለየ ውጥረት ሳይፈጠር አይቀርም። የአካባቢው ነዋሪዎች እየተካሄደ ባለው ድንገተኛ ፍተሻና ከተለያየ አቅጣጫ በሚሰማው የከባድ መሳሪያ ድምፅ ሰላማዊ እንቅልፍ ማጣታቸውን የመረጃ ምንጮች ያመለከቱት መንግስት ህግ ማስከበሪያ ያለውን እርምጃ መውሰድ ከጀመረበት ጊዜ አንስቶ በዳባት ቆላማ አካባቢና በመተማ እንዲሁም በጎንደር ከተማ ውጥረቱ ከፍ እያለ መጥቷል ነው የተባለው። በመንግስት የጸጥታ ኃይሎችና በፋኖ እንዲሁም በልዩ ኃይሉ መካከል በተፈጠረው አለመግባባትና በሚተኮሰው ጥይት ነዋሪዎችን ጨምሮ ሰለባ እየሆኑ ነው ተብሏል። በተመሳሳይ በሸዋ ማጀቴ፣ ሸዋሮቢት፣ ደራና አንጾኪያ ገምዛ እንዲሁም በዳባትና በቆቦ ከሰሞኑ ከፍተኛ ውጥረት መፈጠሩ ይታወቃል።
በአጠቃላይ በአማራ ክልል እየተካሄደ ባለው ወታደራዊ ዘመቻ በርካታ ንጹሐን ሰለባ እየሆኑ እንደሚገኝ ከየአካባቢዎቹ የሚወጡ መረጃዎች እየጠቆሙ ሲሆን ከአዲስ አበባ ወደ ሰሜን ኢትዮጵያ የሚደረገው የትራንስፖርት ጉዞ ሸዋሮቢትና አካባቢው በተፈጠረ ግጭት መንገዱ ዛሬም ዝግ መሆኑ ተሰምቷል። ይህን ተከትሎ ህዝቡም የፖለቲካ ፓርቲዎችም መንግስት ጉዳዩን በኃይል ሳይሆን በውይይት እንዲፈታ በአጽንኦት እየጠየቁ ይገኛሉ። በቀጣይ መረጃችን ጌታቸው ረዳን ያስደነገጠ ውሳኔ። ጌታቸው ረዳ በንዴት ጦፏል። ሁለት ሊጋፋቸው የማይችሉ አካላት በትግራይ ላይ ከባድ ውሳኔን አሳልፈዋል። ጌታቸውን በአንድ መልኩ ለዚህ ዳረጉን ያላቸውን ሲያስፈራራ፣ በሌላ አቅጣጫ ደግሞ የማይጋፋቸውን ውሳኔ ሰጪዎች ደግሞ እባካችሁ ሚሊዮኖች ላይ አትፍረዱ ሲልም ተማጽኗል። ቁርጥ ያለውን ውሳኔ ያስተላለፉት የተባበሩት መንግስታት የምግብ ፕሮግራምና የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ናቸው። የፌዴራሉ መንግስት የዳር ተመልካቾን እየታዘበ ይመስላል። ጉዳዩ በትግራይ ለተረጂዎች ይቀርብ ከነበረው እርዳታ ጋር በተያያዘ እርዳታው 100% ከመጋዘን ተጭኖ እየወጣ በገበያ የመቸብቸቡ አስደንጋጭ መረጃ ነው። ነገሩን ሲያስታምሙ የቆዩት የረዴ ድርጅቶች አሁንስ በዛ በቃ ቁመናል ማለታቸው እነጌታቸውን ክፉኛ አስደንግጧል። በትግራይ ረዘም ላሉ ጊዜያት በተከታታይ ሲፈጸም የነበረው የእርዳታ ምግብ እህል ስርቆት እና ለገበያ የመዋል ጉዳይ ለጋሽ ድርጅቶች ስራቸውን እንዲያቆሙ ማድረጉን ተከትሎ የክልሉ ጊዜያዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ ጉዳዩን የሚያጣራ ኮሚቴ በአፋጣኝ አቋቁም ያለው ብለዋል። በዚህም ትላንት ምሽት በትግራይ ሚዲያዎች በኩል ይፋ በሆነው መረጃ መሰረትም በክልሉ የምግብ እርዳታን ስርቆት የሚያጣራ ኮሚቴ በአቶ ጌታቸው ረዳ በኩል ተቋቁሟል። ኮሚቴው በሌተናል ጀነራል ፍስሐ ኪዳኑ በተባሉ ሰው የሚመራ መሆኑን የታወቀው ሁኔታው እጅግ አሳሳቢ ነው። ጦርነቱ አብቅቶ ትግራይ ለውጭ እርዳታ ሙሉ በሙሉ ክፍት ከሆነች በኋላ የእርዳታ ርብርቡ በስፋት ቢቀጥልም ተረጂዎች በቀጥታ ተጠቃሚ ከሚሆኑ ይልቅ አቀባባዮችና ደላሎች ከኃላፊዎች ጋር እየተመሳጠሩ የእርዳታ እህሉ በቀጥታ ከመጋዘን ወደ ገበያ የሚወጣበት ሁኔታ መኖሩን የታወቀው ጉዳዩን በተመለከተ ከዚህ ቀደም የረዴ ድርጅቶች በመቀሌና ሌሎች ገበያዎች ላይ እርዳታ ለሽያጭ ቀርቦ እያየን ነው፣ ነገሩ እንዴት ነው የሚል ጥያቄን አንስተውም ነበር። በጊዜውም የተሰጠው ምላሽ የእርዳታ እህል በገበያ ላይ የሚታየው ተረጂዎች የተወሰነ ካሽ ስለሚፈልጉ ከፊል የሚሰጣቸውን የእርዳታ እህል ስለሚሸጡ ነው የሚል ነበር። ነገር ግን የረዴ ድርጅቶቹ በገበያ ላይ የሚያዩት የእርዳታ እህል ሙሉ በሙሉ ከመጋዘን የወጣና ለተረጂዎችም ያልተከፋፈለ መሆኑን ማረጋገጥ ሲጀምሩ ነው። የለም ይህን ጉዳይ በሚገባ ሳናጣራና እንዲሆነ ድምዳሜ ላይ ሳንደርስ ለትግራይ የሚሰጠውን እርዳታ መቀጠል የለብንም ሲሉ የወሰኑት። ነገሩ እየተባባሰ ሲመጣ መጋዘን ሙሉ የእርዳታ እህል ባዶ መሆን ጀመረ። በትግራይ ያለውን የእርዳታ አቅርቦት በተመለከተ በበላይ ኃላፊነቱን በመውሰድ የሚቆጣጠረው የዓለም ምግብ ፕሮግራም ሲሆን በዚህም WFP ጉዳዩ አሳሳቢ በመሆኑ ይኸው የእርዳታ አቅርቦት እህል ዘረፋና ስርቆት ጉዳይ በገለልተኛና ዓለም አቀፍ አካል ተጣርቶ የምርመራ ውጤት ይፋ እስኪሆን ድረስ ለጊዜው የእርዳታ ስርጭቱን ማቆም ግድ ያለ መሆኑን ያመለከተው ይህ ውሳኔ ለነጌታቸው ረዳ አስደንጋጭ መርዶ ሆኖ ነው የተሰማው። በአሁኑ ሰዓት ጉዳዩ እንዲጣራ በWFP በኩል ተከታታይነት ያላቸው ደብዳቤ መጻጻፎችና መረጃ መለዋወጦች የአሶሺየትድ ፕሬስ ሁለት የእርዳታ ሰራተኞች ነገሩኝ በማለት ባሰራጨው ዘገባ በትግራይ 100,000 ተረጂዎችን ሊመግብ የሚችል የእርዳታ እህል ስርቆት ተፈጽሟል ብሏል። መጋዘን ሙሉ ባዶ ያደረገው የእርዳታ እህል ስርቆት ከተካሄደባቸው አካባቢዎችም አንዱ ሽራሮ የተባለው አካባቢ ሲሆን አሶሺየትድ ፕሬስ በዘገባው እንዳከለውም በሽራሮ የሚገኘውን እርዳታ የሞላ መጋዘን ባዶ ነው ያደረጉት። የእርዳታ እህሉን ማን ጭኖ ወሰደ የሚለው ነገር እስካሁን ባለው ሁኔታ መረጃዎች የሉም ነው ያለው። WFP በእርዳታ እህል ስርቆቱ ዙሪያ ምርመራ እስኪደረግ ድረስ እርዳታ የሚባል ነገር ወደ ትግራይ ምድር አናጓጉዙም የማለታቸው ጉዳይ እነ ጌታቸው ረዳን ክፉኛ አስደንግጧል። ለዚያም ይመስላል አቶ ጌታቸው ረዳ የምርመራ ቡድን የሚያቋቁሙት ረዴ ድርጅቶች ብቻ ሳይሆኑ እኛም ጭምር መሆን አለብን በማለት ትላንት ምሽት የምርመራ ኮሚቴ መቋቋሙ ይፋ የሆነው የክልሉ ፕሬዝዳንት ጌታቸው የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ያሳለፈ ውሳኔ በድጋሚ እንዲያጤነው እንፈልጋለን፣ ውሳኔው በችግር ላይ ያለውን ሰፊ ህዝብ የሚጎዳ ነው ሲሉ ተማጽነዋል። ጌታቸው አክለውም በህዝብ ላይ ሞት ፈርደው ወንጀል እየፈጸሙ ያሉትን አካላት በህግ እንዲጠየቁ ፈልጋለሁም ብለዋል። ከዚሁ ጋር በተያዘ ጌታቸው ረዳ በትዊተር ገጹ ላይ ባሰፈረው መልእክትም ከዚሁ የእርዳታ እህል ስርቆት ጋር በተያዘ ከበርካታ የረዴ ድርጅት ኃላፊዎችና ዲፕሎማቶች ጋር ሲወያይ የነበረ መሆኑን አመልክቷል። በዚህም ጌታቸው ረዳ በዚህ አደገኛ ስርቆት የተሰማሩ ሰዎች ማንም ይሁኑ ማን ለፍርድ እናቀርባቸዋለን ሲልም መልእክቱን አስፍሮ ታይቷል። በትግራይ እርዳታ አቅርቦት ውስጥ ሰፊ ተሳትፎ ካላቸው የረዴ ድርጅቶች መካከል አንዱ የሆነው የአሜሪካ ዓለም አቀፍ ድርጅት ዩኤስኤድም ጭምር የዓለም ምግብ ፕሮግራሙን ውሳኔ ተከትሎ ይኸው የትግራይ እርዳታ እህል ስርቆት ጉዳይ ተጣርቶ አንድ የሆነ ድምዳሜ ላይ እስኪደረስ ድረስ እኔም እርዳታ ማቅረቤን እንዳቆምኩ ይታወቅልኝ በማለት ምሽቱን አስታውቋል። የድርጅቱ ዋና ዳይሬክተር እጅግ ከባድ ውሳኔ ብለውታል። በሚሊዮኖች የሚቆጠሩ እርዳታ ጠብቀው የሚያድሩ ዜጎችን በያዘችው ትግራይ በዚህ ደረጃ ቁርጥ ያለ ውሳኔ በረዴ ድርጅቶቹ መወሰኑ እነ ጌታቸው ረዳን ክፉኛ አስደንግጧል። በቀጣይ መረጃችን
ጀነራል ተፈራ ማሞ ውጭ ሄዶ እንዲታከሙ ፍርድ ቤት ፈቀደ። ብርጋዴር ጀነራል ተፈራ ማሞ በጠና ታመው አልጋ ከያዙ ቀናት ተቆጥረዋል። ሐኪማቸው በአስቸኳይ ወደ ውጭ ሄደው እንዲታከሙ ቢያዙም የታሰበው ሳይሆን ቀርቶ ጉዳዩ ፍርድ ቤት ደርሶ ነው የቆየው። ቤተሰቦች ከወራት በፊት ለሕክምና ወደ እስራኤል አገር ለመሄድ ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲያቀኑ ባልጠበቁት መልኩ ከሀገር እንዳይወጡ መከልከላቸውን ተከትሎ ጀነራል ተፈራ ማሞ ክስ መስርተው ነበር። ፍርድ ቤቱም በጀነራል ተፈራ ማሞ ላይ የብሔራዊ መረጃና ደህንነት አገልግሎትና የኢሚግሬሽንና ዜግነት አገልግሎት በሕገ ወጥ መልክ ክልከላ ፈጽመዋል ብሏል። በዚህም መሰረት ብርጋዴር ጀነራል ተፈራ ማሞ ከሀገር የመውጣት በሕግ የተሰጣቸውን መብት የገደበ በመሆኑ ፍርድ ቤቱ ከሀገር ወጥተው እንዲታከሙ ወስነዋል ሲሉ ጠበቃቸው ለሚዲያ ተናግረዋል። ጀነራል ተፈራ አማራ ክልል የህልውና አደጋ፣ አገር ደግሞ ጦርነት በገጠማት ጊዜ ተጠርተው ሳያመነቱ ዘምተው ጦርነቱንም በከዘራ ጭምር መርተው የበኩላቸውን ሚና በአግባቡ መወጣታቸው ይታወቃል። የአሁኑ ህመማቸው መንስኤም በተለያዩ የጦር ውጊያዎች ላይ ወደ ሰውነታቸው የገባው የጥይት ፍሬ አለመውጣቱ ሲሆን በተለይም ቀኝ እግራቸው ላይ ያለው የጥይት ፍሬ ነርቫቸውን በመንካቱ የግድ ቀዶ ጥገና እንዲያደርጉ በሐኪማቸው ስለታዘዙ ነው። ወደ ቀጣይ መረጃችን ስንሻገር የመንግስትና ሸኔ ንግግር አለመሳካት በህዝብ ዘንድ የፈጠረው ስሜት፣ በሁለቱም ወገን ያሉ ተስፋ አለን እያሉ ነው። ላለፉት 9 ቀናት በታንዛኒያ ደሴት ዛንዚባር በኢትዮጵያ ፌዴራል መንግስትና በኦሮሞ ነጻነት ሰራዊት መካከል ሲካሄድ የቆየው ድርድር ዛሬ መጠናቀቁን ሁለቱም ተደራዳሪዎች በየፊናቸው መግለጻቸው ይታወሳል። የመንግስት ኮሚኒኬሽን ሚኒስቴርና የኦሮሞ ነጻነት ጦር ንግግሩ አበረታች እንደነበር ሁለቱም ተመሳሳይ መግለጫ ማውጣታቸው አስገርሟል። ሁለቱም ውይይቱ በአብዛኛው በአዎንታዊ መልኩ የተከናወነ ነገር ግን በዚህኛው ምዕራፍ በአንዳንድ ጉዳዮች ላይ ከስምምነት መድረስ እንዳልተቻለ ገልጸው ነበር። በሁለቱ ወገኖች መካከል ሲደረግ ቆይቶ ትላንት የተጠናቀቀው ንግግሩ በበርካቶች ዘንድ ሲጠበቅ ቆይቷል። ስምምነት አለመገኘቱ ግን ብዙም ተስፋ ያስቆረጣቸው አይመስሉም። በጉዳዩ ዙሪያ መረጃ ያሰባሰበው የዜና ምንጭ ከውጭ እስከ ሀገር ውስጥ የህዝብ ስሜት ዳሰሳ አድርጓል። የቀድሞ የኦነግ ቃል አቀባይ የሆኑና ነዋሪነታቸውን በስዊድን ያደረጉት አቶ ያያ በሽር በማሊሞ ዩኒቨርሲቲ ከሚሰሩት የጥናት ስራቸው ጎን ለጎን አሁንም ድረስ በኦሮሞ የፖለቲካ እንቅስቃሴ ውስጥ የነቃ ተሳትፎ አላቸው። በሁለቱ ወገኖች መካከል ሲደረግ የነበረውን ድርድር ከመጀመሪያው በቀላሉ ከስምምነት እንደማይደረስ ይጠብቁ እንደነበር ለዜና ምንጩ ተናግረዋል። በኦሮሚያ ክልል የነበረው አለመግባባት ከሰሜኑ ጦርነትም ይለያል። ምክንያቱም ከተመሳሳይ ማህበራዊ አካባቢ የወጡ የፖለቲካ ምሁራን ናቸው፣ በስልጣን ላይም ያሉ፣ በትጥቅ ትግል ውስጥም ያሉ። ስለዚህ ይህን ነገር ለማግባባት ቀላል ሊመስል ይችላል፣ ነገር ግን ወደ ዝርዝር ነገር ሲገባ አስቸጋሪ ሊሆን እንደሚችል ገምት ነበር ብለዋል። በሁለቱ ተፋላሚ ወገኖች መካከል ሲደረግ ከነበረው ደም አፋሳሽ ጦርነት አንጻር የመጀመሪያውን ዙር ድርድር እንዳልተሳካ መቁጠር አይገባም የሚሉት የቀድሞ የቡድኑ ቃል አቀባይ አቶ ያያ፣ ነገር ግን ተቀራርቦ መነጋገራቸውን በራሱ ተስፋ ሰጪ መሆኑን የሚገልጹት፣ እኔ በተስፋ ነው ያየሁት፣ ምክንያቱም አስቸጋሪ ሊሆን ይችላል ብዬ በጣም የምሰጋቸው ነገሮች ስለነበሩ ነው ብለዋል። የወሊሶ ከተማ ነዋሪው አቶ ብርሃኑም ለጀርመን ድምፅ ተመሳሳይ ሀሳብ ሰንዝረዋል። ሁለቱ ወገኖች በጠረጴዛ ዙሪያ ለመነጋገር መቀመጣቸው አበረታች ነው ሲሉ ነው የሚገልጹት። እንግዲህ ሙሉ በሙሉ በአንድ ቀን ወደ መስማማት ደረጃ ይደረሳል ተብሎም አይጠበቅም፣ ግን እንደ ቅድመ ሁኔታ አንዳንድ የሚስተካከሉ ነገሮች ሊኖሩ ይችላሉ። ስለዚህ ቀርቦ አንድ ላይ በጠረጴዛ ዙሪያ ቁጭ ብለው መወያየታቸው ራሱ አንድ እርምጃ ነው። የነቀምት የከተማ ነዋሪ የሆነችው ዘርትሁን ተሾመ በማህበራዊ መገናኛ ዘዴዎች የነቃ ተሳትፎ የምታደርግ ናት። ተደራዳሪዎች ወደ ድርድር እንዲሄዱ ብርቱ ግፊት ሲያደርጉ ከነበሩ ሰዎች አንዷ መሆኗን በመጥቀስ በአንድ ምሽት የሚመጣ ትልቅ ውጤት የለም ባይ ናት። ይህን የሰላም ንግግር ሁላችንም ስንታገልለትና ጫና ስንፈጥርበት ነበረ። በማህበራዊ መገናኛ ዘዴዎችና ወደዚህ ሲመጣ በጣም ነው ደስ ያለኝ። በአንዴ ስምምነት ላይ መጣ ይችላል፣ በሂደት ነው የሚመጣው ብላለች። በፌዴራል መንግስትና በኦሮሞ ነጻነት ጦር መካከል የተጀመረው የሰላም ንግግር ቀጣይነት እንዲኖረው ከህዝቡም ከዓለም አቀፉ ማህበረሰብም ጫናው ተጠናክሮ መቀጠል እንዳለበት የሚጠይቁት እየጠየቁ ያሉም በርከት ብለው ታይተዋል። በመጨረሻ መረጃችን በኦሮሚያ ወጣቶች ላይ አሰቃቂ ድርጊት የፈጸሙ ባለስልጣናት ታሰሩ። በኦሮሚያ ክልል ቦረና ዞን ያቤሎ ወረዳ ሀርወዩ በምትባል ቀበሌ ሁለት ወጣቶች ላይ ኢሰብአዊ ድርጊት የፈጸሙ ባለስልጣናት ታሰሩ። በአካባቢው ሁለት ወጣቶች የፊጥኝ ታስረው ሲደበደቡና ሲሰቃዩ የሚያሳይ ሰሞኑን በማህበራዊ መገናኛ ዘዴዎች የተለቀቀው ምስል ሲያነጋግር ከርሟል። ጃሮ ዳሌና ጋርቦሌ ዋቆ በተባሉ ሁለት ወጣቶች ላይ የተፈጸመው ይህ ድርጊት የደቦ ፍርድ በሚል በሰብአዊ መብት ጥሰት ተተችቷል። የያቤሎ ወረዳ ዋና አስተዳዳሪ ጎቡ ጫና በዚህ ሰብአዊ መብትን በጣሰው ድርጊት የተሳተፉት ከቀበሌ አስተዳዳሪ አንስቶ የአካባቢውን ሰላም እንዲያስጠብቁ የታጠቁ ሚሊሻዎች መሆናቸውን በተለይ ለዶቼ ቬለ ተናግረዋል። ወጣቶቹን ይዘው ያለ ፍርድ አስሮ በማሰቃየት የተጠረጠሩ የቀበሌ አስተዳዳሪና ታጣቂ ሚሊሻዎችን ጨምሮ 10 ሰዎች በቁጥጥር ስር ውለው ለፍርድ እየቀረቡ ነው ሲሉም ገልጸዋል። የወሰድነው እርምጃ ትላንት 8 ሰው ለህግ አቅርበን ነበር፣ አሁን ደግሞ በቁጥጥር ስር የዋልናቸው 10 ሰው ደርሷል። ትላንት ድረስ በቁጥጥር ስር የዋሉ ቃላቸውን ለፖሊስ ሰጥተው የፍርድ ሂደቱ ተጀምሯል።
አሁን ሁሉም የተጠረጠሩት በቁጥጥር ስር ውለዋል። ኃላፊው እንዳሉት ወጣቶቹ ለስቃይ የተዳረጉት በቀበሌው 6 ኩንታል የእርዳታ እህል ጠፍቶ በገበያ መሸጡና በዚህም ስርቆት ሁለት ወጣቶች መጠርጠራቸው ነው። ሁለቱ ለድብደባና ስቃይ የተዳረጉት ወጣቶች አንዱ የ8ኛ ክፍል ተማሪ ሲሆን ሌላው ደግሞ እረኛ ነው ተብሏል። የወረዳው አስተዳዳሪ ድብደባ የተፈጸመባቸው ሁለቱ ወጣቶች አሁን በደህና ሁኔታ ውስጥ እንደሚገኙና እነሱን የሚያስከስስ መረጃ አለመኖሩን ገልጸዋል። ስለ ጉዳዩ የተጠየቀ የኢትዮጵያ ሰብአዊ መብቶች ኮሚሽን በጉዳዩ ላይ መረጃ እያሰባሰብኩ ነው ማለቱ ተዘግቧል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።